ክፍት የስራ ቦታ ማስታወቂያ ድርጅታችን የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ከዚህ በታች ለተዘረዘሩት ክፍት የስራ መደቦች ሰራተኞችን አወዳድሮ በቋሚነትና በፍሪላንስነት መቅጠር ይፈልጋል። የስራ መደቡ መጠሪያ የዜናና ወቅታዊ ፕሮግራሞች አርታኢ በቋንቋና ስነ ጽሑፍ በጆርናሊዝም በፖለቲካል ሳይንስ ወይንም በማንኛውም የማህበራዊ ሳይንስ የትምህርት ዘርፎች ባችለር ዲግሪና 8 ዓመት የስራ ልምድ ወይንም የማስተርስ ዲግሪና 6 ዓመት የስራ ልምድ ያለው ወይንም ያላት ብዛት 2 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት የወቅታዊ ፕሮግራም አዘጋጅ ደረጃ 3 በቋንቋና ስነ ጽሑፍ በጆርናሊዝም በቲያትር ጥበባት ወይም በማንኛውም ማህበራዊ ሳይንስ የትምህርት ዘርፎች ዲግሪና 6 ዓመት የስራ ልምድ ወይም የማስተርስ ዲግሪና 4 ዓመት የስራ ልምድ ብዛት 3 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት የፕሮግራሞች አርታኢ በቋንቋና ስነ ጽሑፍ በጆርናሊዝም በፖለቲካል ሳይንስ ወይንም በማንኛውም የማህበራዊ ሳይንስ የትምህርት ዘርፎች ባችለር ዲግሪና 8 ዓመት የስራ ልምድ ወይንም የማስተርስ ዲግሪና 6 ዓመት የስራ ልምድ ብዛት 2 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት ፕሮግራም ዳይሬክተር ደረጃ 3 በቋንቋና ስነ ጽሑፍ በጆርናሊዝም በቲያትር ጥበባት ወይም በማንኛውም የማህበራዊ ሳይንስ የትምህርት ዘርፎች ዲግሪና 6 ዓመት የስራ ልምድ ወይም የማስተርስ ዲግሪና 4 ዓመት የስራ ልምድ ብዛት 1 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት ፕሮግራም አዘጋጅ ደረጃ 3 በቋንቋና ስነ ጽሑፍ በጆርናሊዝም በኢኮኖሚክስ ወይንም በማንኛውም የማህበራዊ ሳይንስ ትምህርት ዘርፎች ዲግሪና 6 ዓመት የስራ ልምድ ወይንም የማስተርስ ዲግሪና 4 ዓመት የስራ ልምድ ብዛት 5 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት ፕሮግራም አዘጋጅ ደረጃ 2 በቋንቋና ስነ ጽሑፍ በጆርናሊዝም በታሪክ ወይም በማንኛውም የማህበራዊ ሳይንስ የትምህርት ዘርፎች ዲግሪና 4 ዓመት የስራ ልምድ ወይም የማስተርስ ዲግሪና 2 ዓመት የስራ ልምድ ብዛት 3 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት ፕሮግራም አዘጋጅ ደረጃ 1 በቋንቋና ስነ ጽሑፍ በጆርናሊዝም በታሪክ ወይንም በማንኛውም የማህበራዊ ሳይንስ ትምህርት ዘርፎች ዲግሪና 2 ዓመት የስራ ልምድ ብዛት 2 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት የማርኬቲንግ እና ፕሮሞሽን ክፍል ኃላፊ በማርኬቲንግ በማርኬቲንግ ማኔጅመንት በሴልስ ማኔጅመንት በቢዝነስ ማኔጅመንት በኢኮኖሚክስ በአካውንቲንግ የባችለር ዲግሪና 9 ዓመት የስራ ልምድ ወይም የማስተርስ ዲግሪና 7 ዓመት የስራ ልምድ ብዛት 1 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት የማርኬቲንግና ፕሮሞሽን ፕሮጀክት ባለሙያ በማርኬቲንግ በማርኬቲንግ ማኔጅመንት በሴልስ ማኔጅመንት በቢዝነስ ማኔጅመንት በኢኮኖሚክስ በአካውንቲንግ የባችለር ዲግሪና 7 ዓመት የስራ ልምድ የማስተርስ ዲግሪና 5 ዓመት የስራ ልምድ ብዛት 1 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት የማርኬቲንግ ወይም ገበያ ማፈላለግ ባለሙያ በማርኬቲንግ በማርኬቲንግ ማኔጅመንት በሴልስ ማኔጅመንት በቢዝነስ ማኔጅመንት በኢኮኖሚክስ በአካውንቲንግ የባችለር ዲግሪና 6 ዓመት የስራ ልምድ ወይም የማስተርስ ዲግሪና 4 ዓመት የስራ ልምድ ብዛት 1 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት የሽያጭ ኤክስፐርት በማርኬቲንግ በማርኬቲንግ ማኔጅመንት በሴልስ ማኔጅመንት በቢዝነስ ማኔጅመንት በኢኮኖሚክስ በአካውንቲንግ የባችለር ዲግሪና 6 ዓመት የስራ ልምድ ወይንም የማስተርስ ዲግሪና 4 ዓመት የስራ ልምድ ብዛት 1 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት የሽያጭ ባለሙያ በማንኛውም የትምህርት መስክ ዲፕሎማና 4 ዓመት የስራ ልምድ የባችለር ዲግሪና 2 ዓመት የስራ ልምድ በሽያጭ ብዛት 3 የቅጥር ሁኔታ በፍሪላንስ ደሞዝ በድርጅቱ ስኬል መሰረት የሚዲያ ቴክኖሎጂና ኢንጂነሪንግ ዳይሬክተር በኤሌክትሪካል ኢንጂነሪንግ በኮምፒውተር ኢንጂነሪንግ በቴሌኮም ኢንጂነሪንግ በሬዲዮና ቴሌቪዥን ኢንጂነሪንግ በኢንፎርሜሽን ሲስተም ቴክኖሎጂ ወይንም በተመሳሳይ የትምህርት መስክ ባችለር ዲግሪና 8 ዓመት የስራ ልምድ ወይንም ማስተርስና 6 ዓመት የስራ ልምድ ብዛት 1 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት የካሜራ ባለሙያዎች አስተባባሪ በሲኒማቶግራፊ ቪዲዮግራፊ በኤሌክትሮኒክስ በኤሌክትሪክ ቴክኖሎጂ ወይም በተመሳሳይ የትምህርት መስኮች የቴክኒክና ሙያ ዲፕሎማና 8 ዓመት የስራ ልምድ በቴሌቪዥን ኢንዱስትሪ የሰራ ወይም የሰራች ብዛት 1 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት የካሜራ ባለሙያ ደረጃ 1 በሲኒማቶግራፊ ቪዲዮግራፊ ኤሌክትሮኒክስ ኤሌክትሮኒክ ቴክኖሎጂ ወይንም በተመሳሳይ የትምህርት መስክ ቴክኒክና ሙያ ዲፕሎማና 2 ዓመት በቴሌቪዥን ኢንዱስትሪ የሰራ ወይንም የሰራች ብዛት 3 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት የምስልና ድምጽ ቅንብር ባለሙያዎች አስተባባሪ በግራፊክስ ዲዛይን በአይቲ በኮምፒውተር ሳይንስ ወይም
በሲኒማቶግራፊ ቪዲዮግራፊ ኤሌክትሮኒክስ ኤሌክትሪክ ቴክኖሎጂ ወይም በተመሳሳይ የትምህርት መስክ ቴክኒክና ሙያ ዲፕሎማና 8 ዓመት በቴሌቪዥን ኢንዱስትሪ የሰራ ወይም የሰራች ዛት አንድ የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት የግራፊክስና መስል ቅንብር ባለሙያ ደረጃ 4 በዋናነት በግራፊክስ ዲዛይን በአይቲ በኮምፒውተር ሳይንስ ወይንም በሲኒማቶግራፊ ቪዲዮግራፊ ኤሌክትሮኒክስ ኤሌክትሮኒክ ቴክኖሎጂ ወይንም በተመሳሳይ የትምህርት መስክ ቴክኒክና ሙያ ዲፕሎማና 2 ዓመት በቴሌቪዥን ኢንዱስትሪ የሰራ ወይንም የሰራች ብዛት 1 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት የምስልና ድምጽ ቅንብር ባለሙያ ደረጃ 1 በግራፊክስ ዲዛይን በአይቲ በኮምፒውተር ሳይንስ ወይንም በሲኒማቶግራፊ ቪዲዮግራፊ ኤሌክትሮኒክስ ኤሌክትሪክ ቴክኖሎጂ ወይንም በተመሳሳይ የትምህርት መስክ ቴክኒክና ሙያ ዲፕሎማና 2 ዓመት በቴሌቪዥን ኢንዱስትሪ የሰራ ወይንም የሰራች ብዛት 3 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት የአይሲቲ ዌብሳይት የመረጃ ክምችትና ስርጭት አስተባባሪ በኮምፒውተር ሳይንስ በኮምፒውተር ኢንጂነሪንግ በኢንፎርሜሽን ሲስተም ቴክኖሎጂ ሶፍትዌር ኢንጂነሪንግ በአይቲ እና ሌሎች ተመሳሳይ የትምህርት መስኮች ባችለር ዲግሪና 5 ዓመት የሥራ ልምድ ማስተርስ ዲግሪና 3 ዓመት የሥራ ልምድ ያለው ወይንም ያላት ብዛት 1 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት የስቱዲዮ ቴክኒሻን ወይም ኢንጂነር በኤሌክትሮኒክስ በኮምፒውተር ሳይንስ በኤሌክትሪክሲቲ ወይም በተመሳሳይ የትምህርት ዘርፎች የባችለር ዲግሪና 4 ዓመት የሥራ ልምድ ወይም ቴክኒክና ሙያ ዲፕሎማና 8 ዓመት የሥራ ልምድ ወይም የኮሌጅ ዲፕሎማና 6 ዓመት የሥራ ልምድ ብዛት 1 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት የፋይናንስና የሰው ኃይል አስተዳደር ኃላፊ በማኔጅመንት በሰው ኃይል አስተዳደር በሕግ በፋይናንስ purchasing management በንብረት አስተዳደር ወይንም በሌሎች ተመሳሳይ ዘርፎች የመጀመሪያ ዲግሪና 8 ዓመት የሥራ ልምድ ወይንም ሁለተኛ ዲግሪና 6 ዓመት የሥራ ልምድ ብዛት 1 የቅጥር ሁኔታ በቋሚነት ደሞዝ በድርጅቱ ስኬል መሰረት ከላይ የተቀመጡ መስፈርቶችን የምታሟሉ አመልካቾች የትምህርት ማስረጃችሁን ዋናውንና የማይመለስ ፎቶኮፒ በመያዝ በሚከተለው አድራሻ በተቀመጠው ጊዜ በአካል መመዝገብ የምትችሉ መሆኑን እንገልጻለን። የመዝገባ ቀን የማስታወቂያ ከወጣበት ከሐምሌ 11 ጀምሮ ባሉት 10 ተከታታይ የሥራ ቀናት። የመዝገባ ቦታ አዲስ አበባ ባምቢስ አፎርቅ ህንጻ 10ኛ ፎቅ። ለተጨማሪ መረጃ በስልክ ቁጥር 0901458845 ወይንም 0944021111 ይደውሉ። ኢሳት ነጻ የሕዝብ ሚዲያ።